ሰቆቃወ ኤርምያስ ነቢይ ምዕራፍ 1 የኢየሩሳሌም መከራና ሐዘን። እስራኤልን ማርከው ኢየሩሳሌምን ካጠፏት በኋላ ኤርምያስ ተቀምጦ ያለቅስ ነበር። ለኢየሩሳሌም እንዲህ እያለ ሙሾ እያወጣ አለቀሰ። አሌፍ ሕዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ ተመልታ የነበረች እንደ መበለት ሆናለች። አሕዛብን ትገዛ የነበረች አውራጃዎችንም ትገዛ የነበረች ገባር ሆናለች። ቤት በሌሊት እጅግ ታለቅሳለች፣ እንባዋም በጉንጯ ላይ አለ። ከሚያፈቅሯት ሁሉ የሚያጽናናት የለም። ወዳጆቿም ሁሉ ወነጀሏት፣ ጠላቶችም ሆኗት። ጋሜል ይሁዳ ስለ ውርደቷና ስለ ባርነቷ ብዛት ተሰደደች። በአሕዛብ መካከል ተቀመጠች፣ ዕረፍትም አላገኘችም። የሚያሳድዷት ሁሉ በሚያስጨንቋት መካከል ያዟት። ዳሌጥ ወደ ዓመት በዓል የሚመጣ የለምና የጽዮን መንገዶች አለቀሱ። በሮቿም ሁሉ ፈርሰዋል፣ ካህናቷም ያለቅሳሉ። ደናግሎቿም ተማረኩ፣ እርሷም በምሬት አለች። ሄ ስለ ኃጢአቷ ብዛት እግዚአብሔር አዋርዷታልና የሚዘባበቱባት በእርሷ ላይ ሆኑ። ጠላቶቿም ተደሰቱ፣ ሕፃናቶቿም በአስጨናቂዎች ፊት ተማርከዋል። ዋው! ከጽዮን ሴት ልጅ ውበት ሁሉ ተወስዷል። አለቆቿ መሰማሪያ እንደማያገኙ አውራ በጎች ሆኑ፣ ከሚያባርሯቸው ፊት ተዳክመው ሄዱ። ዛይ ኢየሩሳሌም ቀድማ ወዳ በሠራችው ሥራ ሁሉ የመከራዋን ወራት አሰበች። ሕዝቧ በአስጨናቂዎች እጅ በወደቀ ጊዜ፣ የሚረዳትም በሌላት ጊዜ አስጨናቂዎች አዩአት፣ በመፍረሷም ሳቁ። ሄት ኢየሩሳሌም እጅግ ኃጢአት ሠርታለች፣ ስለዚህ ረክሳለች። በተጨነቀችበት ቦታ ያከብሯት የነበሩ ሁሉ ውርደቷን አይተዋልና አቃለሏት። እርሷም እየጮኸች ታለቅሳለች፣ ወደ ኋላም ዘወር አለች። ጤት ግዳጇ ከእግሯ በታች ነበረ፣ ፍጻሜዋን አላሰበችም። ከባድ ሸክምን ተሸከመች፣ የሚያጽናናትም የለም። አቤቱ ጠላት ከፍ ከፍ ብሏልና መከራዬን ተመልከት። ዮድ አስጨናቂው በምኞቷ ሁሉ ላይ እጁን ዘረጋ። ወደ ጉባኤህ እንዳይገቡ ያዘዝኻቸው አሕዛብ ወደ መቅደሷ ሲገቡ አይታለችና። ካፍ ሕዝቧ ሁሉ እንጀራ አጥተው ያለቅሳሉ። ሰውነታቸውን ለማበረታታት ፍላጎታቸውን ስለ መብል ሰጥተዋል። አቤቱ ተጎሳቁያለሁና እይ ተመልከትም። ላሜድ እናንተ መንገድ አላፊዎች ሁሉ በእናንተ ዘንድ ምንም የለምን? እግዚአብሔር በጽኑ ቁጣው ቀን እኔን እንዳስጨነቀበት በእኔ ላይ እንደተደረገው እንደ እኔ ቁስል የሚመስል ቁስል እንዳለ ተመልከቱ እዩም። ሜም ከላይ እሳትን ሰደደ፣ አጥንቶቼንም አቃጠለ። ለእግሬ ወጥመድ ዘረጋ፣ ወደ ኋላም መለሰኝ፣ አጠፋኝም። ቀኑንም ሁሉ መከራ አጸናብኝ። ኖን በእጄ ስለ ተታቱ ኃጢአቶቼ ተጋ፣ በአንገቴ ላይ ወጥተዋል፣ ጉልበቴ ደከመ። እግዚአብሔር ልቋቋመው በማልችለው መከራ እጅ ሰጥቶኛልና። ሳምኬት እግዚአብሔር ኃያሎቼን ሁሉ ከመካከሌ አስወገዳቸው፣ ምርጦቼን ያደቅ ዘንድ ጊዜን ጠራብኝ። እግዚአብሔር ድንግሊቱን የይሁዳን ልጅ በመጭመቂያ እንደሚጨምቅ ወይን ረገጣት፣ ስለዚህም አለቅሳለሁ። የሚያጽናናኝ ነፍሴንም የሚመልሳት ከእኔ ርቋልና ዓይኔ ውሃ ያፈሳል። ጠላት በርትቷልና ልጆቼ ጠፍተዋል። ጽዮን እጇን ዘረጋች፣ የሚያጽናናትም የለም። እግዚአብሔር በያዕቆብ ዙሪያ ያሉትን እንዲያስጨንቁ ታዘዘ። ኢየሩሳሌም በመካከላቸው እንደረከሰች ሆናለች። ጻዴ ቃሉን አማርሬአለሁና እግዚአብሔር ጻድቅ ነው። እናንተ አሕዛብ ሁሉ ባካችሁ ስሙ፣ መከራዬንም ተመልከቱ። ደናግሎችና ጎልማሶች ተማርከው ሄደዋልና። ቆፍ ወዳጆቼን ጠራሁ፣ እነርሱም ቸል አሉኝ። ካህናቶቼና ሽማግሌዎቼ ሰውነታቸውን ያበረቱ ዘንድ መብል ሲፈልጉ በከተማው ውስጥ ሳያገኙ አለቁ። ሬስ አቤቱ ተጨንቄአለሁና አንጀቴም ታውኮብኛልና ተመልከት። መራራ ሐዘን አዝኛለሁና ልቤ በውስጤ ተገላበጠብኝ። በሜዳ ሰይፍ አመከነችኝ፣ በቤትም ሞት አለ። ሳን
እኔ እንደማለቅስ ሰምተዋል፣ የሚያጽናናኝ የለም። ጠላቶቼ ሁሉ መከራዬን ሰምተዋል። አንተ አድርገኸዋልና ደስ አላቸው። ስለ እርሱ የተናገርኸውን ቃል ታመጣለህ፣ እነርሱም እንደ እኔ ይሆናሉ። ታው ልቅሶዬ እጅግ ነውና ልቤም ደክሟልና ክፋታቸው ሁሉ ወደ ፊትህ ይድረስ። ስለ ኃጢአቴ ሁሉ እኔን እንደ ቃረምኸኝ እነርሱን ቃርማቸው። ምዕራፍ 2 እግዚአብሔር በኢየሩሳሌም ላይ ያመጣው ቅጣት። አሌፍ እግዚአብሔር በቁጣው መቅሰፍት የጽዮንን ሴት ልጅ ምንኛ ጠቆራት! የእስራኤልን ክብር ከሰማይ ወደ ምድር ጣለ። በቁጣውም ቀን የእግሩን መረገጫ አላሰበም። ቤት እግዚአብሔር የያዕቆብን መልካም ነገር ሁሉ አሰጠመ፣ አራራም። በመዓቱ የይሁዳን ሴት ልጅ አንባዎች አፈረሰ፣ ወደ ምድርም አወረዳቸው። መንግሥቷንና ግዛቷንም አረከሰ። ጋሜል በጽኑ ቁጣው የእስራኤልን ቀንድ ሁሉ ቀጠቀጠ፣ ቀኝ እጁንም ከጠላት ፊት ወደ ኋላ መለሰ። እንደ እሳት ነበልባል ያዕቆብን አቃጠለ፣ በዙሪያው ያለውን ሁሉ በላ። ዳሌጥ ቀስቱን እንደ ተቃዋሚ ጠላት ገተረ፣ እንደ ባላንጋራም ቀኝ እጁን አጸና። በጽዮን ሴት ልጅ ድንኳን ላይኑ የሚመረውን ሁሉ ገደለ፣ መዓቱንም እንደ እሳት አፈሰሰ። ሄ እግዚአብሔር እንደ ጠላት ሆነብኝ፣ እስራኤልን አሰጠመ። አዳራሾቿን ሁሉ ዋጠ፣ አንባዎቿንም አጠፋ። በይሁዳም ሴት ልጅ ውርደትንና ጉስቁልናን አበዛ። ዋው ማደሪያውን እንደ ወይን ጋረደ፣ በዓሉን ሁሉ አጠፋ። እግዚአብሔር በጽዮን ያደረገውን በዓሉንና ሰንበቱን አስረሳ። በቁጣው መዓት ነገሥታቱን አለቆቹንና ካህናቱን አጠፋ። ዛይ እግዚአብሔር መሠዊያውን ጣለ፣ መቅደሱንም ጠላው። የአዳራሾቿንም ቅጥር በጠላት እጅ ሰበረ። እንደ ዓመት በዓል ቀን በእግዚአብሔር ቤት ድምፃቸውን በእልልታ አሰሙ። ሄት እግዚአብሔር የጽዮንን ሴት ልጅ ቅጥር ያፈርስ ዘንድ አሰበ። የመለኪያውን ገመድ ዘረጋ፣ እርሷን ከማጥፋት እጁን አልመለሰም። ምሽጉና ቅጥሩ አለቀሱ፣ በአንድነትም ደከሙ። ጤት በሮቿ በመሬት ውስጥ ሰጠሙ፣ መወርወሪያዎቿም ተሰበሩ። ንጉሷና አለቃዋ በአሕዛብ መካከል አሉ፣ ሕግም የለም። ነቢያቷም ከእግዚአብሔር ዘንድ ራእይ አላዩም። ዮድ የጽዮን ሴት ልጅ ሽማግሌዎች ዝም ብለው በመሬት ላይ ተቀምጠዋል። ትቢያን በራሳቸው ላይ ነሰነሱ፣ ማቅም ታጠቁ። በኢየሩሳሌም መሳፍንቱንና ደናግላኑን ወደ ምድር አወረዷቸው። ካፍ ሕፃኑና ጡት የሚጠባው በከተማይቱ ጎዳና ላይ ሲዝሉ ዓይኔ በንባ ደከመች፣ ልቤም ታወከ። ስለ ወገኔ ሴት ልጅ መከራ ክብሬ በምድር ላይ ተዋረደ። ላሜድ በከተማ ጎዳና እንደ ተወጋ ሰው በዛሉ ጊዜ፣ ነፍሳቸውም በእናቶቻቸው ብብት እለይ እለይ ባለች ጊዜ እናቶቻቸውን እህልና ወይን ወዴት አለ ይሏቸዋል። ሜም የኢየሩሳሌም ሴት ልጅ ሆይ ምን እመሰክርልሻለሁ? በምንስ እመስልሻለሁ? ድንግሊቱ የጽዮን ልጅ ሆይ ማን ያድንሻል? ማንስ ያጽናናሻል? ስብራትሽ እንደ ባሕር ታላቅ ነውና የሚፈውስሽ ማን ነው? ኖን ነቢያትሽ ከንቱና እብደትን አይተውልሻል። ምርኮሽን ይመልሱ ዘንድ በደልሽንም አልገለጡም። ከንቱና የማይረባ ነገርንም አይተውልሻል። ሳምኬት መንገድ አላፊዎች ሁሉ እጃቸውን ያጨበጭቡብሻል። በውኑ የምድር ሁሉ ደስታ አክሊልና ክብር የሚሏት ከተማ ይህች ናትን? እያሉ በኢየሩሳሌም ሴት ልጅ ላይ ያፏጫሉ፣ ራሳቸውንም ይነቀንቃሉ። ጠላቶችሽ ሁሉ አፋቸውን አላቀቁብሽ፣ እያፏጩና ጥርሳቸውን እያፋጩ ውጠናታል። ነገር ግን ተስፋ ያደረግናት ቀን ይህች ናት፣ አግኝተናታል፣ አይተናትማል ይላሉ። ፌ እግዚአብሔር ያሰበውን አደረገ፣ በቀድሞ ዘመን ያዘዘውንም ቃል ፈጸመ። አፈረሳት፣ አራራላትምም፣ ጠላትንም ደስ አሰኘብሽ፣ የጠላቶችሽንም ቀንድ ከፍ ከፍ አደረገ። ጻዴ ልባቸው ወደ ጌታ ጮኸ። የጽዮን ሴት ልጅ ቅጥር ሆይ እንባሽን እንደ ፈሳሽ ቀንና ሌሊት አፍስሺ።
ለሰውነትሽ ረፍት አትስጪ፣ የዓይንሽንም ብሌን አታቋርጪ። ቆፍ ተነሺ፣ በሌሊት በመጀመሪያው ሰዓት ጩኺ፣ በጌታም ፊት ልብሽን እንደ ውሃ አፍስሺ። በጎዳና ሁሉ ራስ ላይ በራብ ስለ ደከሙ ስለ ሕፃናትሽ ነፍስ እጆችሽን ወደ እርሱ አንሺ። ሬስ አቤቱ እይ ተመልከት፣ ማንን እንዲህ ቃረምህ? በውኑ ሴቶች የማኅፀናቸውን ፍሬ ያሳደጓቸውን ሕፃናት ይበላሉን? በውኑ ካህኑና ነቢዩ በእግዚአብሔር ቤተ መቅደስ ውስጥ ይገደላሉን? ሳን ብላቴናውና ሽማግሌው በመንገዶች ላይ ተጋደሙ። ደናግሎችና ጎልማሶች ተማርከዋል፣ በሰይፍም ወድቀዋል። በረሃብ ገደልሃቸው፣ በቁጣህም ቀን ሳትራራ አረድሃቸው። ታው የሚያሳድዱኝን እንደ በዓል ቀን ከዙሪያዬ ጠራ። በእግዚአብሔር ቁጣ ቀንም ያመለጠ ወይም የቀረ አልተገኘም። ያቀማጠልኋቸውንና ያሳደግኳቸውን ጠላቴ በላቸው። ምዕራፍ 3 ቅጣት፣ ንስሐና ተስፋ። አሌፍ በቁጣው በትር ችግር ያየ ሰው እኔ ነኝ። ብርሃን ወደ ሌለበት ወደ ጨለማ መርቶ ወሰደኝ። ዘወትር ቀኑን ሁሉ እጁን በላይ መለሰ። ቤት ሥጋዬንና ቁርበቴን አስረጀ፣ አጥንቴን ሰበረ። በዙሪያዬ ቅጥር ሠራብኝ፣ የመከራውንም ጎዳና በእኔ ላይ አቀና። እንደ ቀድሞ ሙታን በጨለማ ኖረኝ። ጋሜል እንዳልወጣ በዙሪያዬ ቅጥር ሠራብኝ፣ ሰንሰለቴንም አከበደ። በጠራሁና በጮኹ ጊዜ ጸሎቴ ተከለከለ። መንገዴን በዓለት ላይ ሠራ፣ ጎዳናዬንም አጠረ። ዳሌጥ እንደምትሸምቅ ድብ እንደ ተሸሸገም አንበሳ ሆነብኝ። ተከተለኝ፣ ጨረሰኝ፣ ባድማም አደረገኝ። ቀስቱን ገተረ፣ ለፍላጻውም እንደ ኢላማ አደረገኝ። ሄ የሰገባውን ፍላጻዎች በኩላሊቴ ውስጥ ተከለ። ለወገኔ ሁሉ መሳቂያ ሆንሁ፣ ቀኑንም ሁሉ ዘፈኑብኝ። ምሬትን አጠገበኝ፣ በሐሞትም አሰከረኝ። ዋው ጥርሴን በጭንጫ ሰበረ፣ አመድም አቃመኝ። ነፍሴን ከሰላም አራቀ፣ በጎ ነገርን ረሳሁ። እኔም ኃይሌን ከእግዚአብሔርም ዘንድ ያለውን ተስፋዬን አጣሁ። ዛይ ስደቴንና ችግሬን ሬትንና ሐሞትን አስብ። ነፍሴ እያሰበችው በውስጤ ፈዘዘች። ይህችን በልቤ አኖራለሁ፣ ስለዚህ እታገሳለሁ። ሄት ያልጠፋነው ከእግዚአብሔር ምሕረት የተነሣ ነው፣ ርኅራኄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነትህ ብዙ ነው። ነፍሴ እግዚአብሔር ዕድል ፈንታዬ ነው፣ ስለዚህ ጠበቅኩት አለች። ጤት እግዚአብሔር ለሚታገሱት ቸር ነው፣ ለምትሻውና ለምትታገስ ዝም ብላም የእግዚአብሔርን ማዳን ተስፋ ለምታደርግ ነፍስ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው። ዮድ እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ተስፋ የሆነው እንደሆነ አፉን በአፈር ውስጥ ያኑር። ጉንጩን ለሚመታው ይሰጣል፣ ስድብንም ይጠግባል። ካፍ ጌታ ለዘላለም አይጥልምና ያሳዘነውን ሰው እንደ ይቅርታው ብዛት ይምረዋልና። ከልቡ አልተቆጣምና የሰውንም ልጆች አላሳዘነምና። ላሜድ በምድር የተጋዙትን ሁሉ ከእግሩ በታች ይረግጣቸው ዘንድ የሰውን ፍርድ በልዑል ፊት ይመልስ ዘንድ በሚፈርድበት ጊዜ የሰውን ፍርድ ያጣምም ዘንድ እግዚአብሔር አላዘዘም። ሜም እግዚአብሔር ያላዘዘው ይመጣል፣ ከልዑል አፍም ያልወጣ መልካም ወይም ክፉ ይሆናል የሚል ማን ነው? ሰው ሕያው ሲሆን ስለ ኃጢአቱ ለምን ያጉረመርማል? ኖን መንገዳችንን እንመርምርና እንፈትን፣ ወደ እግዚአብሔርም እንመለስ። ልባችንን ከእጃችን ጋር ወደ እግዚአብሔር ወደ ሰማይ እናንሳ። በድለናል አምፀናልም፣ አንተም አልራራህልንም። ሳምኬት በቁጣህ ከደንህን፣ አሳደድህንም፣ ገደልህን፣ አልራራህልንም። ጸሎታችን እንዳያርግ ራስህን በደመና ከደንህ፣ እንድናዝንና እንዳናይም በአሕዛብ መካከል አስቀመጥከን። ጠላቶቻችን ሁሉ በእኛ ላይ አፋቸውን ከፈቱ። ፍርሃትና ቁጣ፣ ጥፋትና ቅጥቃጤ ያዘን። ስለ ወገኔ ሴት ልጅ ቅጥቃጤ ከዓይኔ የውሃ ጎርፍ ፈሰሰ። ፌ
ዓይኔ ተደፈነች። እንግዲህ ከማንጋጠጥ ዝም አልልም፣ እግዚአብሔር ከሰማይ ሆኖ እስኪመለከት ድረስ። ስለ ከተማዬ ቆነጃጅት ሁሉ ዓይኔ ነፍሴን አሳዘነች። ጻዴ በከንቱ ነገር ጠላቶቼ ሁሉ እንደ ወፍ ማደንን አደኑኝ። ጠላቶቼ ሕይወቴን በጉድጓድ አጠፉ፣ በላይም ድንጋይ ገጠሙ። በራሴ ላይ ውሃ ተከነበለ፣ እኔም ጠፋሁ ብዬ ነበር። ቆፍ አቤቱ በጥልቅ ጉድጓድ ውስጥ ሆኜ ስምህን ጠራሁ። አንተ ድምፄን ሰማህ፣ ጆሮህንም ከልመናዬ አትመልስ። በጠራሁህ ቀን ወደ እኔ ቅረብ፣ አትፍራም በለኝ። ሬስ አቤቱ የነፍሴን ፍርድ ፈረድህ፣ ሕይወቴንም ተቤዥህ። አቤቱ ጭንቀቴን አይተሃል፣ ፍርዴን ፍረድልኝ። በቀላቸውን ሁሉና በእኔ ላይ ያለውን አሳባቸውን ሁሉ አየህ። ሳን አቤቱ ስድባቸውንና በእኔ ላይ ያለውን አሳባቸውን ሁሉ ሰማህ። የተነሱብኝን ሰዎች ከንፈሮች ቀኑንም ሁሉ ያስቡብኝን አሳባቸውን ሰማህ። መቀመጣቸውንና መነሳታቸውን ተመልከት፣ እኔ መዝፈኛቸው ነኝ። ታው አቤቱ እንደ እጃቸው ሥራ ፍዳቸውን ክፈላቸው፣ የልብ ሕማምንና እርግማንህን ስጣቸው። አቤቱ እንደ ልባቸው ክፋት በቁጣህ ታሳድዳቸዋለህ፣ ከሰማይም በታች ታጠፋቸዋለህ። ምዕራፍ 4 ኢየሩሳሌም ከውድቀት በኋላ። አሌፍ ወርቁ እንዴት ደበሰ! ጥሩ ብር እንዴት ተለወጠ! የከበረው ዕንቁ በጎዳና ሁሉ እንዴት ተበተነ! ቤት ጥሩ ወርቅ የሚመስሉ የከበሩ የጽዮን ልጆች የሸክላ ሠሪ እጅ እንደ ሠራው እንደ ሸክላ ዕቃ እንዴት ተቈጠሩ! ጋሜል አራዊት እንኳ ጡታቸውን ገልጠው ግልገሎቻቸውን አጠቡ። የወገኔ ሴት ልጆች ግን እንደ ምድረ በዳ ሰጎን ጨካኞች ሆኑ። ዳሌጥ ጡት የሚጠባው የሕፃን ምላስ ከጥም የተነሣ ወደ ትናጋው ተጣበቀ። ሕፃናት እንጀራ ለመኑ፣ የሚቆርስላቸውም የለም። ሄ የጣፈጠ ነገር ይበሉ የነበሩ በመንገድ ጠፉ። በቀይ ግምጃ ያድጉ የነበሩ የፍግ ክምር አቀፉ። ዋው የማንም እጅ ሳይወድቅባት ድንገት ከተገለበጠች ከሰዶም ኃጢአት ይልቅ የወገኔ ሴት ልጅ ኃጢአት በዛች። ዛይ ቅዱሳኖቿ ከበረድ ይልቅ ነጡ፣ ከወተትም ይልቅ ነጡ። በመውጣታቸውም ሰምፔር ከሚባል ዕንቁ ይልቅ ፈጽመው ቀሉ። ሄት ፊታቸው ከጥቀርሻ ይልቅ ጠቁሯል፣ በመንገድም አልታወቁም። ቁርበታቸው ወደ አጥንታቸው ተጣብቋል፣ ደርቋል፣ እንደ እንጨትም ሆኗል። ጤት በሰይፍ የሞቱት በራብ ከሞቱት ይሻላሉ። እነዚህ የምድርን ፍሬ አጥተው ተወግተውም አልፈዋል። ዮድ የሩኅሩኆች ሴቶች እጆች ልጆቻቸውን ቀቅለዋል። የወገኔ ሴት ልጅ በመቀጥቀጧ መብል ሆኗቸው። ካፍ እግዚአብሔር መዓቱን ፈጽሟል፣ ጽኑ ቁጣውንም አፍሷል። እሳትን በጽዮን ውስጥ አቃጠለ፣ መሠረቷንም በላች። ላሜድ የምድር ነገሥታት በዓለምም የሚኖሩ ሁሉ አስጨናቂና ጠላት በኢየሩሳሌም በር እንደሚገባ አላመኑም። ሜም የጻድቃንን ደም በውስጧ ስላፈሰሱ ስለ ኃጢአቷ፣ ስለ ነቢያቷ ኃጢአትና ስለ ካህናቷ በደል ነው። ኖን እነርሱ ታውረው በመንገድ ላይ ተቅበዘበዙ፣ ልብሳቸውም እንዳይዳሰስ በደም ረክሷል። ሳምኬት እናንተ ከርኩሳን ራቁ፣ አስተምሯቸው፣ ራቁ ራቁ በሏቸው፣ አትንኳቸውም። ታውከዋልና ዳግመኛ እንዳይኖሩባት ለአሕዛብ ንገሯቸው። የእግዚአብሔር ፊት ክፍላቸው ነበረ፣ ነገር ግን ከእንግዲህ ወዲህ አይመለከታቸውም። የካህናቱን ፊት አላፈሩም፣ ሽማግሌዎቹንም አላከበሩም። ፌ በማያድን ወገን እያመንን ረዳታችን ከንቱ ስለሆነ እኛ ገና በሕይወት ሳለን ዓይኖቻችን ጠፉ። ጻዴ ልጆቻችንን ወደ አደባባያችን እንዳይወጡ ከለከልን። የምንጠፋበት ጊዜ ደርሷልና ዘመናችን አለቀ፣ የምንጠፋበትም ጊዜ ቀረበ። ቆፍ አሳዳጆቻችን ከሰማይ ንስር ይልቅ ፈጣኖች ሆኑ። በተራሮች ላይ አሳደዱን፣ በምድረ በዳም ሸመቁብን። ሬስ ስለ እርሱ በአሕዛብ ውስጥ በጥላው በሕይወት እንኖራለን ያልነው በእግዚአብሔር የተቀባ የሕይወታችን እስትንፋስ በወጥመዳቸው ተያዘ። ሳን በዖፅ ምድር የምትኖሪ የኤዶምያስ ሴት ልጅ ሆይ ደስ ይበልሽ፣
ሐሴትም አድርጊ። የእግዚአብሔር ጽዋ ደግሞ ወደ አንቺ ያልፋልና አንቺም ትሰክሪያለሽ፣ ትራቆቻለሽም። ታው የጽዮን ሴት ልጅ ሆይ በደልሽ ተፈጸመ፣ ከእንግዲህ ወዲህ አያስማርክሽም። የኤዶምያስ ሴት ልጅ ሆይ በደልሽን ይጎበኘዋል፣ ኃጢአትሽንም ይገልጣል። ምዕራፍ 5 ምሕረትን ለማግኘት የቀረበ ጸሎት። አቤቱ የሆነብንን አስብ፣ ተመልከት፣ ስድባችንንም እይ። ርስታችን ለሌላ ቤቶቻችንም ለእንግዶች ሆኑ። ድሃ አደጎች ሆነናል፣ አባትም የለንም። እናቶቻችን እንደ መበለቶች ሆነዋል። ውሃችንን በገንዘብ ጠጣን፣ እንጨታችን በዋጋ በትከሻችን ይመጣል። ጠላቶቻችን አሳደዱን፣ እኛም ደክመናል፣ እረፍትም የለንም። ግብፃውያንና አሦራውያን እንጀራን ያጠግቡን ዘንድ እጃቸውን ሰጡን። አባቶቻችን ኃጢአትን ሠሩ፣ ዛሬም የሉም። እኛም በደላቸውን ተሸከምን። ባሪያዎች ሰልጥነውብናል፣ ከእጃቸውም የሚታደገን የለም። ከምድረ በዳ ሰይፍ የተነሣ በሕይወታችን እንጀራችንን እናመጣለን። ከራብ የተነሣ ሰውነታችን ጠወለገ፣ ቁርበታችንም እንደ ምድጃ ጠቆረ። በጽዮን ሴቶች በይሁዳም ከተሞች ደናግል ተዋረዱ፣ አለቆች በእጃቸው ተሰቀሉ፣ የሽማግሌዎችንም ፊት አላከበሩም። ጎልማሶች ወፍጮን ተሸከሙ፣ ልጆችም በእንጨት ደከሙ። ሽማግሌዎች ከአደባባይ ጠፉ፣ ጎልማሶችም ከበገናቸው ተሻሩ። የልባችን ደስታ ተሽሯል፣ ዘፈናችን ወደ ልቅሶ ተለውጧል። የራሳችን አክሊል ወድቋል፣ ኃጢአትን ሰርተናልና ወዮልን። ስለዚህ ልባችን ታሟል፣ ስለዚህም ነገር ዓይናችን ፈዟል። የጽዮን ተራራ ባድማ ሆናለችና ቀበሮዎችም ተመላልሰውባታልና። አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህም ከትውልድ እስከ ትውልድ ነው። ስለምን ለዘላለም ትረሳናለህ? ስለምንስ ለረዥም ዘመን ትተወናለህ? አቤቱ ወደ አንተ መልሰን፣ እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ፣ ፈጽመህ ጥለህናልና እጅግም ተቆጥተህናልና።